የሞተውን ሰው ሰው የምሳደበው ለምን? ምን እናቱ ትብዳ፣ አደረገ ሞታ እሱ? አልሞታ እኔ ምን አገባኝ? ዝም በል አያገባኝ። እናትህ። ሀያ ትብዳ፣ ሀያ ይብዳ እናትህን። ዝም በል ጭገራም፣ ጭገርህን ተቆርጥና ከዛ በኋላ ስለ እኛ የሞተ ሰው ከዛ ስላለ በስተቀር ድግምት ይለኝ አታወራም። እንዴ? ያገባኛል እንዴ? አያገባኝም። ምንም ያልሰራ ዶማ ድግምት ይለኝ። መጀመሪያ እኮ እናንተ የሰውን ታሪክ ምትሰርቁ አይደላችሁም እንዴ? የራሳችሁ ታሪክ የለም። ለዛ እኮ እንደውም እኔ ከአንተ ጋር ማውራ እብድ ነኝ። እንደውም አይገርምህም ማለት ነው። የምን ታሪክ ነው አንቺ የምታወሪ? ስለምን ታሪክ አንቺ? ሌባ በሴት ጉዳይ ሞታ ስማ፣ ጭቅጭቅ ይሄ ማጫለው በቀደም ጠቅ ነገር ነው ደስ የሚል። በቃ እኔ መልሱን ለቤት ልነግር ብዬ ነው የመጣሁት። ዝም በል እሷ እንዲ እኔ እንደ ጥፋተኛ አድርጋ ስላየችኝ ማለት እኔ ግን አይደለም። እንደዛ አትበይ። እኔ አንቺ ጥፋተኛ ነሽ ቤት አዳምጪኝ። አማራና ኦሮሞ ትግሬ ያገባል ያልኩት ማለት ነው። ኖ ኖ ዝም ብለሽ ሀያት የአማራን ስም አማራን ዝም ብለሽ ሜንሽን ታደርጊ። ልክ ልጁ የሆነ ነገር ሲያወራ አማራ ከፍሎ ነው አማራ የምትቆረቆሮት ያለች። እኔ እኮ አንቺ እንደዛ ስትይ 27 ዓመት ሙሉ ገልቦ ቂጦሽን ሲገርፉ የነበረው ወያኔ ስትደግፉ ነበረ። ገብቶሻል? ልጁ ቄሮ ላይሽም እንደ ቄሮ በየቀኑ ወጥቶ እየሞተ የነበረውን የታገል ነው። እኛ አሁን የምናውቀው አይን በአይናችን ያየነው በአይናችን አሁን የምናየው የነበረው ኦሮሞ ትግራይን እንደሚደግፍ አማራን እንደሚጠላ ነው አለ። ተደቀቀ በቃ ይሄን ነው እኛ የምናውቀው። ትግራይን በሞት አልደግፍም። ምን ትይኛለሽ? አልደግፍም። እነሱን ዛሬ ነገሩን ነው የምልሽ ሆን አይደል? ይሄ ልጅ አሁን ለምሳሌ ሀጫሉ የሰራውን ስራ አስረጅኝ ሲልሽ እሺ ብለሽ ማስረዳ ነው። ሀያ ለአንቺ የምትወጂ ሰው ሲሰደብብሽ ደስ ይልሻል? ዊ ላቭ ትግራይ አይ ዶንት ኬር እኔ ልንገራችሁ፣ የፈለጋችሁትን መውደድ ትችላላችሁ። ግን ሰው እናንተ የፈለጋችሁትን ስትደግፉ ሌላ ሰው ደግሞ ሲደግፍ አትበዱ፣ አትቃጠሉ፣ አትቃጠሉ። ገብቷችኋል? አትቃጠሉ። እናንተ ትግራይን ስትደግፉ እንደግፋለን፣ ትግራይን እንወዳለን ካላችሁ ሌላው ብሔር ደግሞ አማራን ሲደግፍ አትናደዱ፣ ታዲያ አትቃጠሉ። ምን ያቃጥላችኋል? እናንተ ቤት እዚህ ጋር ተረጅ ለምንደገፍ አይደለም። ሌላ በህይወት ያለውን ሰው ይሳደብ፣ በህይወት ያለውን ሰው ይሳደብ። ግን የሞተውን ሰው ለምንድን ነው የምሳደበው? ይሄን ብቻ ነው ጥያቄ። አልሳደበም። ምን እንደሰራ ንገርኝ እያለ በአጼ በኩል ኦፍኮርስ እኔም አልደራደርም። እኔ ግልጹ ነው የምነግርሽ። አጫሉን እኔ በጣም ነው የምወደው። ይሄ ራሴ አመለካከት ነው። ግን አንቺ ደግሞ የምትወጁን ሰው የምታከብሪውን ሰው እንዳይናገርብሽ፣ ሰው እንዳይነካብሽ ከለላ ገብቶሻል። ሲቀጥል ደግሞ ሀያት ምን እያልሽ እንደነበር ታውቂያለሽ። አዲስ አበባ ላይ ሁላ አላውቅም፣ ፊንፊኔ ላይ እኛ እንነቅፋለን። ቢወርድ ጀዋር ይመጣል፣ ጀዋር ቢወርድ እንትን አለ እያል ትቆጥሪያለሽ። እናንተ ቆጮ ለምን በተራዊ ማማይ አይሰማሽ? በተራ እና ያልመሮ ነው የሚመራው ሀገራችሁ። ጀዋር ነው ምናምን እያልሽ እያሽቃበጥሽ ነበረ እኮ። አሁን ኤክስቼንጅ አደረግሽ እራስሽ። አብይ እየመራን አይደለም እያላችሁ አይደለም እንዴ? አብይ እየመራን አይደለም ስላላችሁ ይቀየራል። ጀዋር እየመራ አይደለም። ለእኔ አሁን ጀዋር እየመራ አይደለም፣ አብይ ነው ይመራለው። ጀዋር ደግሞ ተራው ሲመራ ጀዋር መራት ያለሽ እሱ እኮ ችግር የለውም። ግን አንቺ ቤቲ እሱ ጀዋር አብይ እየተሳደበ ነበረ እሱ አማራ ስለነካች ነው እኔ የመጣሁት። ገብቶሻል? እዚህ ጋር ገብቶሻል እንዴ? እየዞርሽ አማራን ትነኪያለሽ፣ እየዞርሽ አማራን ትነኪያለሽ። እኔም ዝም አልልም እንዴ? ደሞቼ እኮ ናቸው። ገብቶሻል? የራስሽን ብሔር ከፍ እያደረግ የሰውን እያወረድሽ ነበረ። ቆጮ ፈቅፋቂ ቆጮ ፈቅፋቂ ትያለሽ። ቆጮ መፈቅፈቅ ኃጢአት ነው? እስኪ ንገሪኝ።
እንዴ ስለ ፖለቲካ ስለማያ ፖለቲካኛ ፖለቲካው ኦሮሞ ብቻ ላይ አፉ መክፈት ስለሆነ ነው እንደዛ ያልኩት ማለት ነው ገባሽ ፖለቲካው ኦሮሞ ብቻ አይደለም ያውቀባሽ ቆይ ቤቲ አንቺ እንትን በእናት በኩል ኦሮሞ ካውንሽ ማለት ነው እሱ እስኪ የኦሮሞ ስም ሳይጠራ የሀጭን ስም ሳይጠራ ሙሉ አድሮ አያቅም እንደ ምግብ ነው ምፈልግም ማለት ነው ኦሮሞ ስም አያት እዚህ ጋር አትውቀሽኝ ገብቶሻል እግዚአብሔር ምስክሬ ነው ለዚህ ቤት መጥቼም ደርሼምም አላውቅም አታሷሽ ልጁን ጠይቂው ነኝ መጀመሪያ ጊዜ ነው ለታችሁ በጣም የከረረ እኔ ቪዲዮን እኔ በቀደም የቀረጽኩት ቪዲዮ አለኝ እልክልሻለሁ ወላሂ እልክልሻለሁ እሱ ያለው የተሰደደ ነው ተው አቋረጥ ማለት ማለት እዚህ ጋር ቤት ይዴ ስለማታቀኝ እኔ አቃታለሁ እሷ ደግሞ ስለማታቀኝ እሷን ቤት ገብቼ ስለማላወራ እኔ የኦሮሞ ወክ እኔ ወክ ኦሮሞ ወክ እንዳወሮ ነገር አድርጋ ልሳደብት ይችላል ግን አይደለም እኔ አማራ ጥንካሬ ደግሞ እቀላለሁ አሁን እዚህ ጋር እኛ አማራ ነገም ዛሬም እንወደዋለን ለምን ብቲ ለሀገሩ የሚሞት ጀግና ነው እንጂ ለማንም ሀገሩን የሚናገር ዘረኛ ነች ስማ እኔ ዘረኛ ሆኜ ከዛሬ ላይ ነው ዘረኛ ሆኜ እናንተ እኮ ያለ ዘራችሁ እኮ ነው ዘረኛ ይሆናችሁ እኔ ግዴታ የኦሮሞ እኔ ኦፍ ኮርስ እናቴ ኦሮሞ ስለሆነች ሁሉም ኦሮሞ ያለውን ነገር መስማማት አለብኝ ሁሉም አማራ ያለውን ነገር መስማማት አለብኝ ለኮካ አናንተ ለምሳሌ አንቺ ለምሳሌ ኦነግን ልደግፊ ትችያለሽ ገብቶሻል እኔ ደግሞ አልደግፈውም ያ ነው ያ ደግሞ ምን ያስብላል ኦ አንቺ ኦሮሞ አይደለሽም ትያለሽ ምክንያቱም ኦነግን ስላልደገፍ እኔ ትልቅ ነገር አይደለም ምክንያቱም ስንት አመት ሶሻል ሚዲያ ላይ ስለነበርኩ የሚሉት ነገር ነው አይደንቀኝም አንቺ ግን እዚህ ጋር መጥተሽ ስታስረጂ ላይክ አንዱን ቤር ከፍያረክሽ አንዱን ቤር ያንቋሸሽ አይደለም የሚሆነው አጫሉ እንዲከበር ነው ለምሳሌ እንደዛ ስትሰዳደቡ እግዚአብሔር ነው ሰውነቴ በቃ ይሁን ስትጠጥ ያለኝ ነበር ለምን ይሰደባል በለይደግ ምን ይያልኩስ ነበር የሐጭ በቀደም ለታ የሐጭ ሐውልት ፍንፍኔ ላይ አይሰራም አለኝ ኦኬ ይተሳደበ ነበር እኔ አልገባውኝም ለሌላ ልጅ ይችላል ነው ይደሞ ዛሬ መጣ ይሰራል አያገባው ማን ብሎት ነው እሱ ማን ወክሎት ነው እንደዛ የሚለው ፍንፍኔ እኮ የኦሮሞ ሸዋ መሬት ናት We don't give a shit and not if you have your beard የፊንፊኔ ልጅ ሁሉ እንደዛ ቢለኝ አይገርመኝም ገባሽ አይደል እሱ የመጣው ካሌ ላይ አይደለም ነው ጥያቄ እዚህ ማለሽ ፊንፊኔ አትበይ ታባጂ እንዴት ይቀየራል እስከ ዛሬ እንዴት አንቻው እስኪ ተታስቢው አቢ ተነስቶ አንድ ኢትዮጵያ የሚል ሰውዬ ፊንፊኔ ቢል ህዝቡ ጸጥ የሚል ይመስልሻል እንዴ ዝም የሚል ነው እዛ ተወለደው አይደለም ፊንፊኔ ላይ በብዛት ያለው እዛ ላይ ተወለደ አይደለም ከሌላ ክልል የመጣ ነው እዛ ላይ ተወለደው አዲስ ሸዋ ከዛ ሳይሆን ወደ